እሺ ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች ያዚስ ታይ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላም ናችሁ? ደህና ነኝ። ዛሬ እንግዲህ የመጣሁት አንድ ቪዲዮ ይዤ ነው። በጣም ቀላል ቪዲዮ ነው ይዤ የመጣሁት እንደ ቲፕ እንዲሆናችሁ ነው። ይሄን ሹሩባ ባለፈው ሰርች ያሳየቻችሁ ነበር። አሁን ደግሞ እስኪ እዚህ ጋር ጫፉ እንደዚህ ሆነብኝ አድሰዋለሁ ብዬ እንዴት አድርጌ እስኪ ላሳምረው እሱን ላሳያችሁ ነው የመጣሁት። ቪዲዮ እስኪያቅደስ ተከታተሉ። አዲስ የሆናችሁ ሰዎች ፕሊዝ ሰብስክራይብ ማድረጋችሁ እንዳትረሱ እያልኩኝ ወደ ቪዲዮ እንሄዳለን። ይሄንን ባለፈው ሰርቸው ቀጥ አድርጎ ቆንጆ አድርጎ ሰርቶኝ ነበር። ራሴ አድሰዋለሁ ብዬ እንደዚህ ሆኗል። እስኪ እንዴት አድርጌ ላሳምረው። መጀመሪያ እቺን ሙሉ ጫፏን መጨረስ አለብን። ይሄ ሲንቴቲክ ዊግ ስለሆነ ጫፉ ላይ ለማሳመር ነው ዛሬ ሰርተን እንጨርሳለን ሁሉንም። አሁን እንግዲህ አንዳንድ ሰው እንደዚህ አድርጎ ይቋጥረዋል። ጥፍሬ ትንሽ ያስቸግራል። አያምርም እንደዚህ ሲቋጠር። እንደዚህ ቋጥረ ነው እንዳይፈታ ነው የምንቋጥረው፣ ግን አያምርም፣ ውበት የለውም። ስለዚህ ምንድነው የምናደርገው? አንቋጥረውም፣ አንፈቷለን። ምንድነው ይሄ? ሹሩባ ነው። ቀላል ነው፣ ቁጥርጥርም ቢሆን ማለት ነው። እኔ እቺ መጠቅለያ ያለች አያችሁት? በዚህ መጠቅለያ እንደዚህ አድርጌ በደረቁ ማለት ነው ዝም ብዬ ተቀልለዋለሁ። እሺ ጫፍ ላይ ስለሆነ ያው ትንሽ እንትን ይላል። የት ድረስ ነው ማሳጠር የምትፈልጉት? በጣም ማሳጠር ትፈልጋላችሁ፣ ትንሽ ማሳጠር ትፈልጋላችሁ፣ እንደ ፍላጎታችሁ ነው። ያው የት ድረስ እንዲሆንልን ነው የምንፈልገው። ለካኔ እዚህ ድረስ ነው። ከዚህ በላይ ብዙ እንዲያጥር አልፈልግም። ስለዚህ አጥፋለሁ። አያችሁት? ይሄንን እንጥተን ተቀልሏለን። ቁጥርጥር ከሆነ በጣም ብዙ ስለሚሆን፣ ቀጫጭር ከሆነ ቁጥጥራችን ምንድነው የምናደርገው? ሁለት ቁጥጥር አንድ ላይ፣ 3 ቁጥጥር አንድ ላይ እያረገን እንትን ማለት እንችላለን፣ መጠቅለል እንችላለን። ምክንያቱም ይበዛል። ለዛ ሁሉ መጠቅለያ ኬትም አይመጣም። እዚህ 2 3 አንድ ላይ ያረግን ቀጫጭሩን 3 2 እዚህ ጋር እኩል መሆን አለበት ማለት በኋላ እንዳይዛነፍ ማለት ነው። ፀጉር ቤት ሰርተውን ከመጣን በኋላ ጫፉ እዚህ ስር ምናምን የሚያረጅብን ከሆነ ራሳችን ደግሞ ቁጭ ስንል ካደስ ነው ምን ማድረግ እንዳለብን ነው ማሳያችሁ። ጫፉ እነሱ የሰሩት ከተበላሸብን ወይም ራሳችን ሰርተን ከሆነ ቤታችን መልሰን ካደስ ነው በኋላ እንትን ነው የቁጥጥር ዊጊያው ሲንቴቲክ እንትን ነገር ስለሆነ ፕላስቲክ ነገር ስለሆነ ሙቆሃ ሲያገኝ ሰብሰብ ነው የሚለው። ኦኬ አያችሁት? ይሄ መጀመሪያ ፊቱ ስለሆነ ረዘም ያለ ነው። እንደዚህ አድርጌ ተቀልሏለሁ ማለት ነው። ከዛ እዚህ ጋር እንደዚህ ያለኝ ጆክ ሙቆሃ አለኝ የፈላ ያላችሁ የፈላው አለኝ። ኦኬ እንደዚህ የፈላው በጣም የፈላው አምጥተን ሶስት እናደርጋለን፣ እንከተዋለን። የፈለው ውስጥ እንደዚህ አድርገን እንከተዋለን በፈለግነው ነገር
ተጠንቀቁ እንዳትቃጠሉ እጃችሁን ምናምን ይሄ ፕላስቲክ ስለሆነ መጠቅለያው ምንም አይሆንም ስንደቂቃ 2-3 ደቂቃ ያህል ከርሉ እንዲዝልን ማለት ነው እና ጫፉ ላይ ስንሰራው እንደዚህ ጉጉል ያለ ነገር አለ እንደዚህ ተወጣጠረ ነገር ያለው እሱ ራሱ ያፍታቷል ራሴ ስሰራው እንደዛ ነበር የሆነው እሺ 3 ደቂቃ በኋላ እንደነው የምናደርገው ፎጣ እናመጣለን ቀስ አድርገን ፀጉራችንን በፎጣ እንዳንቃጠል ያቹት ትኩስ እንደሆነ በፎጣችን ይዘን እናደርቀዋለን ማለት ነው ውሃውን ቀስ እያለን ጨመቅ እናደርጋለን እንዳትቃጠሉ ተጠንቀቃችሁ በጣም ትኩስ ውሃ ነው መሆን ያለበት ይሄ ፕላስቲክ ስለሆነ ምንም የሚያመጣው ነገር የለም አታስቡ ስለሱ ጊዜም አይወስድም ምንም አይልም ስትሬት ከፈለግን እንደነበረው ቀጥ ማድረግና ስትሬት እንደሆነ ስትሬት ማድረግ እንችላለን ቀጥ እንዳለ ማለት እኔ ግን አሁን ማድረግ የፈለኩት ገብቷችኋል አይደል ከርል እንዲሆን ነው ጫፉ ላይ መጥቶ እንደዚህ ጥቅልል ብሎ እንዲወርድልኝ የፈለኩት ለዛ ነው ያ ደረቀ አያችሁት በቃ ደረቀ እስኪ እንፍታው አያችሁት 3 ደቂቃ ባልሞላ ጊዜ ውስጥ ማለት ነው አያችሁት እንዴት እንደሆነ ለምታያ ገና ተስረን እንደው ስብስብ ነው የሚለው በጣም ከዚህ በላይ ማሳጠር ትችላላችሁ እንደፈለጋችሁ እዚህ ድረስ ማድረግ ትችላላችሁ ከርሉን ግን እኔ ከዚህ በላይ እንዲመስል አልፈለኩኝ ነው ያው እንደምታዩት ይሄ ዊግ የተሰራውበት ሲንቴቲክ ኖርማል ዊግ ነው ዊጋችሁን ከተሰራችሁ በኋላ ሹሩባ ቀጥታ ከፈለጋችሁ ቀጥታ ካልፈለጋችሁ ቀጥታ ከፈለጋችሁ ሙቃው እስከታችሁ እንደዚህ ከያዛችሁት በኋላ አውጣችሁ በፎጣ አድርቃችሁ መልቀቅ ነው አይፈታም ምን አይልም መቋጠር አያስፈልገው ማለት ሲቋጠር ስለማያምር ማለት ነው እንደዚህ መጠቅላይ ካላችሁ ደግሞ ይሄው እንደዚህ አርጋችሁ ተጠቅላላችሁ እንደዚህ ማጌጥ ትችላላችሁ ማለት ነው ከፈለግን ደግሞ እንደዚህ ሲጠቀለል ራሱ አያችሁት እንጥተን እንደዚህ የምናረገው ከሆነ አያችሁት እንግዲህ የዛሬው በጣም ቀለል ያለው ቪዲዮ ነው ይሄንን ላሳያችሁ ነው የመጣሁት ራሴ ፈትቼ እንግዲህ የራሴ ፀጉር እንትን ቀጥ ያለ ነበር ስትሬት ነበርና ለምን ከርል አደረገው ብዬ በዛው ላሳያችሁ ብዬ ነው በጣም ቀላል ነው እርግጠኛ ነኝ ሁሉም ሰው ይችላል አማችሉ ሰዎች ነው ያሳያችሁ ይሄንን ማድረግ ትችላላችሁ እንግዲህ የዛሬ ቪዲዮ ይመስላል ስለተከታተላችሁ በጣም አድርጌ አመሰግናለሁ በሚቀጥለው በሌላ ቪዲዮ መጣለሁ ቪዲዮን ከወደዳችሁት ላይክ ስጡት ሰብስክራይብ ማድረጋችሁ እንዳትረሱ አዲስ ከሆናችሁ ቤተሰብ ሁኑ አመሰግናለሁ መልካም ሁሉ እመኝላችኋለሁ ባይ ጋይስ ባይ